ይስጥልን ተመልካቾቻችን እንደምን አላችኋል? ከኢትዮጵያ ቴሌቪዥን የጥር 29/2016 የጤና ይስጥልን ኢትዮጵያ ዝግጅታችን እነሆ ተጀምሯል። ከዚህ ሰዓት ጀምሮ እስከ 2 ሰዓት ተኩል ድረስ ከእናንተ ጋር ቆይታ እናደርጋለን። ክቡራን ተመልካቾቻችን አብራችሁ እንድትቆዩ ኮዲሁ የአክብሮት ግብዣችን ነው። የዕለቱን ጤና ይስጥልን ያስተዋውቀን እንዲሁም ፕሮግራሞችን እየመራን እኔ አሚር ጌቱና ባልደረባዬ ኤልሻዳይ እንድማገኝ ከመላው የስቱዲዮ የካሜራ አጋሮቻችን ጋር በመሆን ነው ከእናንተ ጋር የምንቆየው። ዛሬም እንደተለመደው በጤና ይስጥልኝ ኢትዮጵያችን ከሀገር ውስጥም ከዓለም አቀፍም የተመረጡ ወቅታዊ ርዕሰ ጉዳዮችን ይዘን ወደ እናንተ እንደርሳለን። አብራችሁ እንድትቆዩ በድጋሚ የአክብሮት ግብዣችን ነው። ዋና ዋና ርዕሰ ጉዳዮቻችን እናስተዋውቃችሁ። መልካም። የስራና ክህሎት ሚኒስቴር የተማከለ ብሔራዊ የቅጥር ዌብ ፖርታል መገንባቱን አስታውቋል። ይህንን የተመለከተ ዘገባ ይኖረናል። በዓለም አቀፍ ዘገባችን ደግሞ በጋዛ ጦርነትና ሰቆቃ መሃል የቤተሰቦቹን ችግር የሚያቀል ፈጠራ የሰራው ታዳጊ በርካቶችን እያነጋገረ ስለመሆኑ ተሰምቷል። ይህን ጉዳይ በዝርዝር ወደ እናንተ እናደርሳለን። በሳምንቱን በታሪክ ዘገባችን ደግሞ እውቁ የሬጌ ሙዚቃ አቀንቃኝ የነጻነት ታጋይ ቦብ ማርሌ የተወለደው እንደ አውሮፓውያን አቆጣጠር በ1945 በዚህ ሳምንት ነበረ። ይህንን እንመለከተዋለን። ክቡራን ተመልካቾቻችን ቀደም ሲል ያስተዋወቅናችሁን ጨምሮ ሌሎችንም በርካታ ርዕሰ ጉዳዮች ወደ እናንተ እናደርሳለን። አብራችሁን ቆዩ። ተመልሰናል። የተከበራችሁ ተመልካቾቻችን ጤና ይስጥልኝ ኢትዮጵያን በዚህ መልክ ጀምረናል። አሜሪ ቀዳሚ የምናደርገው ጉዳይ እንግዲህ የማህበራዊ ሚዲያ ዳሰሳችን ነው። ከዛ ቀደም ደግሞ ወደ ባልደረባችን ከመምራታችን በፊት እኛም የተወሰኑ ሀሳቦችን ለተመልካቾቻችን እናጋራለን። አንድ መረጃ አለ። እንግዲህ በሱዳን በየቀኑ 13 ሰዎች በምግብ እጥረት እንደሚሞቱ የተባበሩት መንግስታት ድርጅት ሪፖርት ይዞ ወጥቷል። እንግዲህ ይታወቃል ሱዳን ላይ ጦርነት ነበረ። ጦርነት ደግሞ ምን እንደሚያመጣና ምን እንደሚያስከትል የሚታወቅ ነው እና በዚህ ምክንያት አካባቢው ላይ የሚገኙ በሱዳን የሚገኙ ህዝቦች ወይም ሰዎች ምን ያህል እንግልት ውስጥና ለተለያዩ ችግሮች የተጋለጡ እንደሆነ ነው መረጃው የሚያመላክተው። እንግዲህ የምግብ እጥረት በራሱ ሰው ልጅ መኖር የሚችለው እንግዲህ ምግብ ሲበላ ነው አይደለም። የምግብ እጥረት ደግሞ ብዙ ሰዎችን ህይወታቸውን ይቀጥፋል። ከዛም ባለፈ ደግሞ ለተለያዩ እንግልቶች ይዳርጋቸዋል። እውነት ነው። በምስራቅ አፍሪካ ቀጠና ስጋት ካለባቸው ሀገሮች መካከል ዋነኛዋ ሱዳን ነች። እንግዲህ እንደሚታወቀው ኡመር ሀሰን አልበሽር ከስልጣን ከተወገዱ በኋላ ሀገሪቱን ማን ይምራት በሚለው በሁለት የሱዳን ጦር ኃይሎች በተለይም የሱዳን ጦር ኃይልና በፈጥኖ ደራሹ መካከል ያላባራ ጦርነት እየተካሄደ እንደሆነ ይታወቃል። አሁን ወደ 10 ወር ሆኖታል ያ ጦርነት። እንግዲህ ጦርነቱ የሚካሄደው በተለይ በዳርፉር አካባቢ ነው። በዳርፉርና እዛው አካባቢ በጦርነቱ በስፋት እየተካሄደ እንደሆነ መረጃዎች ያሳያሉ። አሁን ቀደም ሲል ያልሽው በሱዳን በየቀኑ 13 ህጻናት በተለይ ህጻናት ህይወታቸውን እያጡ እንደሆነ የተባበሩት መንግስታት ድርጅት ሪፖርት አውጥተዋል በትላንትናው ዕለት። ይህም በተለይ ሱዳን አካባቢ ላይ ስጋት እንደፈጠረበት ከፍተኛ የሆኑ ሱዳናውያን በመጠለያ ካምፖች ቆይታ እያደረጉ እንደሆነ፣ በእነዚህ መጠለያ ካምፖች ላይ ደግሞ የምግብ እጥረት እየተከሰተባቸው ጤናቸው አስጊ ደረጃ ላይ እንደሚገኝ፣ እንዲሁም ደግሞ 13 ሰዎችን በየዕለቱ ህይወታቸውን እያጡ ስለመሆኑ ይህ ሪፖርት አመላክተዋል። በተለይ በሰሜናዊ ዳርፉር ዘምዘም የሚባል አንድ በጣም ግዙፍ የሆነ
متلیا کمپ حال نه زه کمپ لاینو برکاتا سودانویان تورنتون ششتو و در زه کمپیه گویالوت بزیم به مجبت رت به اینا عجلگلوت رت یوت هچون یاد اسلام هنو برکاتا درگم بشه چه میکوت رو هز آنات دیوم عرقایان به اینا کل مکنیت سگات است اسلام هنات چونو یه ریپورت یه میام ملکتو مسراق آفریکا کتنا بدام اصلی کمی بالو بتهای آفریکاله سگات هلا باشید، اورنت سگات هلا باشید که می‌بالو که دانو چیوس اندیگیانو سودانم یزیهو گفت که ماش سلامونوانو غدی مرجوع چی یاسایوالیت؟ آه، غدی یهون یالون بلنال یه توسن مرجوع چند موبال در واتچن تا کفلنال شده. میرون نفرت به مهربانی می‌دهد چلای یه تلایی مرجوع چند نگاری کودای چنی زازی استودیو تا کین تالی چند مناد درش میری؟ نه، میری یه تلان تگری به تلای دمو بس به تو کش مکروید سوستنیام تسرار تنیام در وینیا سب سبان غدی یه فریت اقلام استرایی هم در بتگین یوبت تا کفتوال یه فریت اقلام استرایی هم در مندیو ملاش نام مهربانیاله تو کش مکروید تابالات سه توال نه کسوعاری گناهی مرجام می نوشد. اونات نه. دلار کرده من گری یه سب توکاش مکبی تسرارت تنیا و مدام یه سب سبو بتنانت نه. لذا که ایرونه بر. بعدی سب سبو چون گری برکات هسبو چیه سب توکای مکبی تن گری آوالات. لذا دکلای میستر دکتر آبی آمد. یعنی سطح هسبوش نبرم ملشم نام برای رشته سطح تو نبر. کن نزاست تن گری اقتصادی. اقتصادی تو یک اش نبرم دیوم دکم وی تلایو یه تلایو یک اش کزاست کن نبرم تو یا اقتصادی است کن نبرم آن دنیا و یه ماده برای تگای کن نبرم یه ماده برای اطرات. برای برادر را تنگری آمنا بسه فیم گری درست دادن بر تقلای میشتر آبی آمر تناغ رونا بر زند روگن بکی به میپال ملکو زگیج سال تناغ او وده بلای جبوتی لند دالون دیم دمو برکاتوش دمو اندکا بوسی تکسونه بره لیلای نیم گری دمو بسلام سلام نزد سام به تملکته به آگرستم که آگرچه گری به سومالی میالوت نگرفتی هنسونه بر کسومالی اندکا اند تفرار روی مگو بسیم نتون که تفرم بالان گری سومالی نساتشون نگر نبرنا من مانت Kemana mereka? Jadi selama ini diplomasi saya guna unit di Norwegia macam apa? Tak lain cara dia merasakan apa? Jadi berorwem demo, beramenjoy minasa, ini met asalam dalil. Sina garun apa? Jadi bersalam juga sefi zara serau. Cuni ia serundal lundium demo, serasa selama tu cun berekonomi zarf lundium demo. Itulah juga berder. Jadi cun baru berder zarf. Jadi itu dia. Dom tak lain cara dia merasakan apa? Sina garun apa? Bagi saya mengistatin dom yang mekurasra. یه سرانه اندام نگنجاره نمیل حساب سعی نشونه بر که زیست انگری ادران کمکفلت لایو که عالم هاجرات که لوبت ادران کمکفلان صارم یه تکفل نه دوختن میل ما عالم یه تسرانه در لسیت اکسونه بر. اندام میشم عالم سعی نشان دوباره میشود کانی سوت حساب لی بهتری درمو عالم لکالو هاجرات لی یتوپی از منهل بهتری بسوم یتوپی از ماله لی بارلو منهل سوماله نو چیتوپی از استندام مینورونو با حساب درجه انسوت نه بعضی حساب استندام گری حسابان سطوحی حساب می دنو منهل یه دم تسرانه دالن نندم سیگال صبحی نبرونا من البات کردم که تورنات که آن صار ستانشی من ماینات نگر بدم اینجا سه هن با حسابی مدام و بدرد درمی کار با حساب و چند دالونو که سلام نزد تاوگار یا نسوت هست. نه نه اون دلارش تو مدام و با ما را کل لایمیالو علامگو آتوش به سلامی دتوش لام فتاتیت مکارون دالو اندیم دامو مسیره سلام آتوش با ما را کل لایو مسیره سلام آتوش یه تسرون دالو اند تسرون سیتا کسونه بر کشانی گل لونگو دنگی شانی هبرت سبون یا شبر نه یا ساگه یه نسب مرحله مالت زبط نویم میل هست تا بسیار سونه بر اینکه بزرگی سلام ای سلام تروشون آدر کنن لون کنم سیل دلارش تو مسی نگرود کنن بر گنگه کردمو بزرگی گله شنید سه تا اودل ویم دامو شنی اگر استی لیگا باید شالو بهم دننو سی بات سه ایکاون ابر نه اصلا شنید سه تا اودل کس بفیت لگم بود سه بات دیو مثل لایویش بر بودن به اکتبر نبروش بر بودن چی سه تا نون اودل نه سه تا نو یا به میل حساب آن سه تا ون ابر مالات نو یه دامو لسلام یال لنن کرتانی نتیم میاسایی نو نگر کن اهل لایلو علوس نگر چون دین حبت سب مرالو بلون دزانت از ایفیس را مسرات تجربین دارونم تقصیر عونم لسلام کفت اندون ابر مسی نگرون ابر به اقتصادی در جام کردم گل کوتن نگاروشی سلام نیست لایی برکات یا کوش تدایی کار کردم مثل سل ماریا برای سنا نسها آمن آب ازدی ساعت گناه گجیلای نبر اهل لایگن گجیال کو یه برکاتوچی برکاتا انگری یه ماریا برای مرتوچ اگر استن دکبو یک آرودا وجود هست بگجی ما وده بلاین دالو سی نگارو نبر برکاتا سوچ انگری تن استوال بدکیت نزین نبرو ملکام نه نه ودکسومالی بتالی کسومالی اگر یعنی سوت گودای بزوچن تو کراتی سه تو گودای نبریای تو پیاک کسومالی اگر یه رجیم عمت دیپلماسی ملکام میبال گنیونت یالات هاگرند هونه چننا
بمنم عينت هوني تاوست كسوماليا غار ودات أوري مامرات في اللاغوت اندليلات يهم يتوبي أقوى من دهون أنستوالو بتلي أيوة غار أميوش سوماليا لي የዓለም ረጋጋት ውስጥ ሲከሰቱ ኢትዮጵያ የጦር ድጋፍ ታደርግ ነበር በቅርቡ ራሱ በሁርሶ ማሰልጠኛ ማዕከል የሰለጠኑ ጦረኞች ወደ ሶማሊያ መላካቸውን በዚህም ድጋፍ ማድረጉን የኢትዮጵያ መንግስትም አንስተዋልና ብዙዎች ትኩረት ያደረጉበት ጉዳይ ነበር ማህበራዊ ሚዲያ ላይ ኢትዮጵያና ሶማሊያ ጦርነት ሊገጥሙ ነው የሚሉ አንዳንድ የሐሰተኛ ትርክቶች እንደሚነሱ ይታወቃልና እነዚህ መረጃዎች የተሳሳቱ ስለመሆናቸውና ፍጹም ሰላማዊ የሆነ ግንኙነት በኢትዮጵያና በሶማሊያ መካከለ እንዳለና የኢትዮጵያ ማቋም ይህንን ማስቀጠል ስለመሆኑ ነው ጠቅላይ ሚኒስትሩ ትኩረት ያደረጉት። እንደው እንደው በንግግራቸውም ከኢትዮጵያና የሶማሊያ ጋር ያለውን ግንኙነት ሲናገሩ እኛ በጋራ የማድረግ ሐሳብን ያለን የሚሉ ሐሳብም ሲያንጸባርቁ ነበር። እኛ ለማችን በጋራ ገለቱ መተበል መርህንም ሲያንጸባርቁ ነበር። በትክክል የጋራ ጥቅም ነው ምንም አይነት የሰለጸረ ሰላም የሆኑ ተግባሮችን ልናደርግ አንችልም። ሀገራችንም እንዲሁም ደግሞ ከሌላ ሀገራት ጋር ምንም አይነት እንግዲህ ጸረ ሰላም የሚሆኑ ወይም ደግሞ በጦርነት የምንከፍተው ነገር የለም። እኛ ሁልጊዜ የምንፈልገው ሰላም ነው የሚል ሐሳብ አንስተው ነበር እንዳላችሁት። እንግዲህ ቀጣይ የሚሆነው እንግዲህ ኮኬን የተባለ አደንዛዥ እጽ እንግዲህ ውጠው ወደ ሀገር የገቡ የውጭ ሀገር ዜጎችን ነው የምናየው። እነዚህ እንግዲህ የውጭ ሀገር ዜጎች እንግዲህ የብራዚልና የኢንዶኔዥያ ዜግነት አላቸው። ይህንን አደንዛሽ እጽ ውጣው ነው እንግዲህ ወደ ሀገራችን ሊገቡ የቻሉት። ግን ነገር ግን በኢትዮጵያ አየር መንገድ እንግዲህ ዓለም አቀፍ ኤርፖርት በቁጥጥር ስር ሊውሉ ይችላል በተደረገ ምርመራ ማለት ነው። እንግዲህ ከሲቪል አኒቬሽን ደህንነት ዋና መስሪያ ቤት ቦሌ ዓለም አቀፍ ኤርፖርት ሴኩሪቲ እንግዲህ የኢትዮጵያ ጉምሩክ ኮሙኒኬሽንና ከብሔራዊ መረጃ ደህንነት አገልግሎት ጋር በመተባበር ነው እንግዲህ በኤክስሬ ማሽን በተደረገ ፍተሻ ኮኬን የተባለውን አደገኛ እጽ በውስጥ እንግዲህ ውጣው ስለተገኙ በቁጥጥር ስር ሊውሉ ይችላል። እንግዲህ ምርመራው አሁንም እየተደረገላቸው ነው። በአጠቃላይ የብራዚል ዜግነት ካለው ተጠርጣሪ በእንክብል በልክ የተዘጋጀ 2.9 ኪሎ ግራም ኮኬን የተያዘ ሲሆን እስካሁን 7 ፍሬ ኮኬን ደግሞ ከወድ መውጣት የተገለጸ ነው ፖሊሱ ገልጿል። ፖሊስ አስታውቋል እንግዲህ በገለጻውም 6.7 ኪሎ ግራም ደግሞ በሻንጣቸው ይዘው ነበር። እንግዲህ ይህ አጸያፊና ህገወጥ የሆነ ተግባር በተደረገ ምርመራ እዛው ኤርፖርት ውስጥ ሊያዙ ችለዋል ማለት ነው። በምስሉ ላይ እንደምትመለከቱት እነዚህ የኢንዶኔዥያና እንዲሁም የብራዚል ዜግነት ያላቸው ዜጎች ናቸው እንግዲህ ወደ ሀገራችን እነዚህ አደንዛዥ እጾች ሊይዘው ሊገቡ ይችላሉ። ግን በቁጥጥር ስር ፖሊስ ባደረገው እንዲሁም ደግሞ በእርግጥ ፖሊስ መረጃ አውጣው እንጂ እዛው ኤርፖርት ውስጥ ነው በተደረገ ፍተሻ ነው ሊታወቅ የቻለው ማለት ነው። ተመልክታችሁት? አዎ፣ በተወሰነ መልኩ ያየሁት ነበረ ይሄን መረጃ። እንግዲህ የኢትዮጵያ አየር መንገድ ሰፊ ቁጥጥር ከሚደረግባቸው የዓለም አቀፍ መዳረሻዎች ውስጥ አንደኛው እንደሆነ ይታወቃል። ከዚህ በፊትም እንደዚህ አይነት መረጃዎችን በተከታታይ እንሰማለንና በተለይ የተለያዩ ሀገር ከአፍሪካ እንዲሁም ደግሞ ከኤዥያ የመጡ የተለያየ ሀገር ዜግነት ያላቸው ሰዎች ናቸው እንደዚህ አይነት ነገሮችን ሙከራ የሚያደርጉትና ከዚህ በኋላም እንግዲህ እንደዚህ የሚያስቡ ካሉ ማስተማሪያ ይሆናል ብለን አስባለን። አዎ፣ ሲሪየስ የሆነ እርምጃ ነው የሚወሰደው ነው። የኢትዮጵያ አየር መንገዳችን የአፍሪካ ኩራት እንዲሁም ከዓለም ደረጃም ተቀዳዳሪ እንደሆነ የሚታወቅ ነውና እንደዚህ አይነት ከደህንነት ጋር የተያያዘ ነገሮችን እንደዚህ መያዛቸው ከተማ ወይም ደግሞ አዲስ አበባ ኤርፖርት ቢኖርም ወደ ከተማው ሳይገቡ እንደዚህ አይነት ነገሮች መሆናቸው ብዙ እንደሚያኮራም ነው ፖሊሲ የተናገረ ነበረው። እንዳላችሁትም ደግሞ እኔ ደግሞ አግራሞት ትጭርብኝ የነበረው ውጣውት እንደወጣ ምን አይነት እንደሆነ የገረመኝ ለማዋጣቸው እንዳወጡት ተናግረዋል። ሁሉም ሙሉ በሙሉ አልወጣም፣ ኤክስሬኑም እንዳያችሁት ነው። ነገር ግን እንደዚህ አይነት አጸያፊ ተግባሮችን እንግዲህ ፖሊስ መደረግ እንደሌለበት ይናገራል። ሆኖም ግን እንደዚህ ሲደረግም ቀጥታ የሆነ ከፍተኛ የሆነ ፍተሻዎችም ደግሞ እንደዚህ አኩሪ የሆኑ ተግባሮች ወይም እጅ ከፍንጅ ሊያዙ ይችላል ማለት ነው። መልካም እንግዲህ መጨረሻ መረጃ የሚሆነው የፒያኖ ጨዋታ አየር ላይ ሲያደርጉ በጣም በውጭ ሀገር እንግዲህ ጀርመን ነው ይሄ ነገር ሙኒክ ከተማ ነው እና በጣም እንግዲህ አነጋጋሪ ወይም ደግሞ አግራሞትን ጭሮ ምን ላይ ደረስን። ብዙዎች ሙዚቃ እንዴት ናቸው? ሙዚቃ ላይ ትወዳላችሁ? ሙዚቃ ወዳለሁ። እንግዲህ አየር ላይ ነው ከመሬት እንግዲህ ከአስር ሜትር ከፍታ ላይ በመሆን ነው እንግዲህ የተጫወቱት። በጣም አስገራሚ ነበር። ህብረተሰቡን በዛ አካባቢ ያዩ ነበር። ያየሩ ግን ትንሽ በጣም እንግዲህ በመስሉ ላይ እንደምትመለከቱት ነው ከመሬት 10 ሜትር ከፍ ብለው ነበር ሲጫወቱ የነበሩት። ህብረተሰቡ ደግሞ መሬት ላይ ሆኖ ወደ ላይ ያይ ነበር። ብዙዎች አግራሞትን የጫረ እንዲሁም ደግሞ ምን አጀብ ያሰኘ ተግባሩ እንደምታዩት በተመለከተ በገመድ ነው የታገዙት ወይስ እንዴት? በክሬን በመንጠልጠል ነው። በክሬን ተንጠልጥለዋል። በክሬን ተንጠልጥሎ ነው እንግዲህ እንደውም የገረመኝ ተጫዋቹ አለመፍራት
ሙዚቃው ላይ ትኩረት በማድረግ እንደምታዩትን በሚስ ያኑ በጣም በሙዚቃ እንግዲህ በሙዚቃ አዋቂዎች እንግዲህ ሙዚቃ መሳሪያን ከሚጫወቱ ሰዎች በጣም የሚወዱት ገዢ የሆነ መሳሪያ ነውና ምናልባት ወይ ለሱ ያላቸውን ግዝፈትም ለማሳየት ይሁን ብዙ መረጃዎች አርጎ መረጃ አርጎ እንዳልሽው አልነገረንምና አግራሞት ነው ጫራው እንዳላችሁት ሙዚቃ ያለው ትልቅ ኃይል አለ እንደውም በጤና ደረጃ ራሱ ይመከራል አይደል አይምሮ ካምሮ ጋር ተያዘ ችግር ወይም ደግሞ የጤና እክል የገጠመው ሰው ካለ ሙዚቃን እንዲያዳምጥ ይመከራል አይደል ከዛ ጋር የሚያያዛል ብዙዎችን አግራሞት የጨረባቸው ግን ለምን እንደዚህ ሊያደርጉ ቻሉ የሚል ነው አንዳንዱ ደግሞ ለየት ያለ ነገርም ለማድረግ የሁሌ የተለመደ ነገር ሰው ይሰለቻል አይደል የተለመደ ነገር ለማድረግ ከተማድረግ ይልቅ አዲስ ነገሮችን ለመሞከር የታቀደ ሊሆን ይችላል የሚሉ ሐሳቦችም ሲነሱ ነበር እንዳያችሁት አዎ በተለይ ማህበራዊ ሚዲያው ላይ አሁን ብዙ ሰዎች እንደዚህ ለየት ያለ ትኩረት የሚስብ ነገር ማድረግን ይፈልጋሉና ይሄም አንዱ ማሳያ ይሆናል ብለን እናስባለን ብዙ ጊዜ ፒያኖ ሆቴሎች ላይ እንዲ ለየት ያለ ፋውንቴኖች ላይ እንደዚህ አይነት አካባቢዎች ላይ ነው ፍጹም ጸጥ ያለ ሰላማዊ የሆነ ቦታ ላይ ሰዎች ተዝናኑትን ሲፈልጉ በጣም በተረጋጋ ሁኔታ እንደሚጫወቱ ሙዚቀኞች የፒያኖ ሰዎች እንደሚጫወቱት ይታወቃል ትልልቅ ኢቨንቶች ላይ አሁን እንደዚህ የምርቃት ስነ ስርዓቶች ላይ በጣም ግዙፍ የሆኑ ኢቨንቶች ላይም እንደዚሁ የፒያኖ ሙዚቃ እንደሚወደድ ተመራጭ እንደሆነ ይነገራል ይሄንንም እናያለንና ይሄ ደግሞ ለየት ያለ ነው 10 ሜትር ከፍታ ላይ በጣም ብዙዎች መረጋጋትን ይፈልጋሉ ሲጨናነቁ ድብርት ውስጥ ወይ ድባቴ ውስጥ ሲገቡ ከሚፈልጉት ነገር አንደኛ ጸጥ ያለ ቦታ ላይ ወይም ደግሞ የተረጋጋ ሙዚቃ ማድመጥ እንደሆነ ሳይኮሎጂስቶች ይናገራሉ ባለሙያዎች ሳይኮሎጂ ባለሙያዎች ይናገራሉና ከዛ ጋር ማያይዞ እንደሆነ ሊሆንም እንደሚችል ነው ሲጠቀስ የነበረው እንዳላችሁትም አጃይብ ብለው ብዙዎች በማብራት ገጻቸው ይሄን ቪዲዮ ሲንሸራሸርና ብዙዎችን ያስገርም ነበር መልካም ያሉ መረጆች የናቸው ባልደረባችን የሚረን ንብረት ከልብና መሰግናለን እሺ መልካም ቀን ይሁንላችሁ አባይ ስንት አመት ነው? 50 ሊሞላይ ነው። 50 አመት ብዙ ነህ። እኔ አንተ ላይ ደርሳለሁ? ከኔም በላይ ታልፋለህ። አንተ ያኔ ትኖራለህ? እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል። መድን ማን ነው? የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው ነግራለሁ። ክፉ አይንካችሁ። ቤተሰብ ከችግር የሀገር ሀብት ከአደጋ እንዲጠበቅ ለበርካታ አመታት ለሀገርም ለወገንም ዋስትና ሆነናል። አመታት ሲያልፉ ሀገር በስራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት። አያት አክሲዮን ማህበር አሁንም አዳዲስ አክሲዮኖቹን በመሸጥ ላይ መሆኑን ያበስራል። የአንድ አክሲዮን ዋጋ 100 ብር ሲሆን ዝቅተኛው የአክሲዮን ሽያጭ ብዛት 2500 ነው። አዲስ አክሲዮን ገዢዎች በቅድሚያ 40% ከፍለው ቀሪውን 60% በ3 አመት ከፍለው ማጠናቀቅ ይችላሉ። የማመልከቻውን ቅጽና ያከፋፈል መመሪያውን ከድረገጻችን ወይም ከአያት የሽያጭ ቢሮዎች ማግኘት ይችላሉ። ለተጨማሪ ማብራሪያ በ0976606060 ይደውሉ። ዘላቂ ትርፋማነት አያት አክሲዮን ማህበር። የመኖሪያ ቤትና የንግድ ቤቶች ጨረታ ማስተዋቂያ። የአዲስ አበባ ቤቶች ልማት ኮርፖሬሽን ያለበትን የፋይናንስ እጥረት በመፍታት ተጨማሪ ወጪ ቆጣቢ ቤቶችን ገንብቶ ዜጎችን ተጠቃሚ ለማድረግ ከዲዛይን ግንባታ ቢሮ ጋር በመሆን በመንግስት በተመደበ ካፒታል በጀት በተለያዩ ክፍለ ከተሞች ተገንብቶ የተጠናቀቁ 3146 የመኖሪያ ቤቶችንና 306 የንግድ ቤቶችን በድምሩ 3452 ቤቶችን ባሉበት ሁኔታ በጨረታ ወዳድሮ በሽያጭ ማስተላለፍ ይፈልጋል።
ማንኛውም ለጨረታ የቀረቡ የመኖሪያና የንግድ ቤቶችን ለመግዛት የሚፈልጉሉ ማንነቱን የሚገልጽ መታወቂያ በመያዝ የጨረታ ሰነድ ከ27 ቀን 5ኛ ወር 2016 ዓ.ም ተምረት ጀምሮ እስከ 20 ቀን 6ኛ ወር 2016 ዓ.ም ተምረት ድረስ ቅዳሜ እስከ 11 ሰዓትና እሁድ ግማሽ ቀንን ጨምሮ ዘውትር በስራ ቀናት ከጧቱ 1 ተኩል እስከ ማታ 1 ተኩል ድረስ በመክፈል የጨረታ ሰነዱን መግዛት የሚችል መሆኑን እንገልጻለን። የጨረታ ሰነድ መሸጫ ስፍራዎች በአቃቂ ቃሊቲ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ ህንጻ ላይ ሁለተኛ ፎቅ ቢሮ ቁጥር 202 የሰነድ መሸጫ ስፍራው የሚገኝበት አድራሻ ልዩ ስሙ አቃቂ ቃሊቲ አውቶቢስ ተራ ፊት ለፊት በቦሌ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ ህንጻ ላይ ሁለተኛ ፎቅ ቢሮ ቁጥር 204 መገናኛ አደባባይ ተሻግሮ ወደ ጉርድ ሾላ ሲኬድ በስተቀኝ በኩል በየካ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ ህንጻ ላይ አራተኛ ፎቅ ከሊፍት በስተግራም መገናኛ ማራቶን ሞተርስ ፊት ለፊት ባራዳ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ ህንጻ ላይ 3ኛ ፎቅ ቢሮ ቁጥር 03 አራዳ ክፍለ ከተማ ዋና ስራ አስፈጻሚ ህንጻ በጉለሌ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ ህንጻ ላይ 5ኛ ፎቅ ቢሮ ቁጥር 503 አዲሱ ገበያ አደባባይ ሳይደርስ በስተግራም በንፋስ ስልክ ላፍቶ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ ህንጻ ላይ 5ኛ ፎቅ ቢሮ ቁጥር 503 ኃይሌ ጋርመንት አደባባይ በኮልፌ ቀራኒዮ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ ህንጻ ላይ 2ኛ ፎቅ ቢሮ ቁጥር 204 የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስፈጻሚ ህንጻ ላይ ቤተል በለሚኩራ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ቡና ባንክ አጠገብ አዲሱ ህንጻ ላይ 5ኛ ፎቅ ቢሮ ቁጥር 603 አያት አደባባይ በስተቀኝ በአዲስ ከተማ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ ህንጻ ላይ 4ኛ ፎቅ ቢሮ ቁጥር 401 ግሩም ሆስፒታል ፊት ለፊት በቂርቆስ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ ህንጻ ላይ 5ኛ ፎቅ ከሊፍት በስተቀኝ ስጢፋኖስ ቤተክርስቲያን ፊት ለፊት በልደታ ክፍለ ከተማ ዲዛይንና ግንባታ ስራዎች ጽህፈት ቤት ክፍለ ከተማ አስተዳደር ህንጻ ላይ 4ኛ ፎቅ ቢሮ ቁጥር 402 ፌደራል ከፍተኛ ፍርድ ቤት ፊት ለፊት መሆኑን እየገለጽን ተቋሙ የተሻለ አማራጭ ካገኘ ጨረታውን በሙሉም ሆነ በከፊል የመሰረዝ መብቱ በሕግ የተጠበቀ ነው። የአዲስ አበባ ቤቶች ልማት ኮርፖሬሽን። በቲክቶክ ዘናፈታ፣ በፌስቡክ የጋራ ጉዳዩን በሰፊ ገበታ፣ ዩቲዩብ ለመረጃና ለመዝናኛ ፍጆታ፣ ለዋትስአፕ ለቴሌግራም ተጨማሪ ዳታ ተጨማሪ ደስታ እስከ 83% ቅናሽ የተደረገባቸው ልዩ የማህበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም ለቴሌግራም እና ዋትስአፕ መጠቀሚያ 1.5 ጊጋባይት ለታይ ጥቅል በ10 ብር 3 ጊጋባይት ለታይ ጥቅል በ55 ብር 5 ጊጋባይት ወራዊ ጥቅል በ80 ብር ፌስቡክ ዩቲዩብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ለታይ ጥቅል በ20 ብር 4 ጊጋባይት ለታይ ጥቅል በ70 ብር 10 ጊጋባይት ወራዊ ጥቅል በ200 ብር ጥቅሎቹን በቴሌብር ሱፐር አፕ ሲገዙ 10% ተጨማሪ ስጦታ ይበረከትልዎታል። በማይቲ ሆቴል በኮከብ 999 መሰላልና አርዲ ቻትቦት ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ ሶሻል ሚዲያ ፓኬጅ ኢትዮ ቴሌኮም። ከደስታው ድባብ ሳይወጡ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊው መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተው። ከርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከፕሌይ ስቶር ወይም ከአፕ ስቶር አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር። ተመልሰናል ለተከበራችሁ ተመልካቾቻችን። እንግዲህ ከመልክቶች እናንተም ከጤና ኢትዮጵያ ጋር ስለምትሆኑ እጅግ አድርገን እናመሰግናችኋለን።
አሁን ወደ ዋናውና ከንግዳ ጋር ቆይታ ወደ ምን አደርግበት ጉዳያችን ልናልፍ ነው። አዎ መልካም። ከስራና ክህሎት ጋር የተያያዘ ነው። በተለይ የስራና ክህሎት ሚኒስቴር እንደሚታወቀው ኢትዮጵያውያን የስራ እድል እንዲያገኙ በርካታ ስራዎችን በሀገር ውስጥም በዓለም አቀፍም ደረጃ የተለያዩ ተቋማት ጋር ስምምነት እየፈጸመ በሀገር ውስጥም እንግዲህ የስራ አጥ ቁጥሮችን ለመቀነስ በርካታ ስራዎችን እየሰራ እንደሆነ ይታወቃል። ከዚሁ ጋር በተያያዘ የስራና ክህሎት ሚኒስቴር የተማከለ ብሔራዊ የቅጥር ዌብ ፖርታል መገንባቱን አስታውቋል። እንግዲህ ይሄ ብቁ የሚል ስያሜን የተሰጠው በነገራችን ላይ በተለይ ከስራ አጥነት ጋር በተገናኘ ተማሪዎች ከዩኒቨርሲቲ ከወጡ በኋላ ምን ያህል እንግልት ውስጥ እንደሚገቡ ይታወቃል አይደለ? ዲጂታላይዝድ አይደለም አሰራራችን። ከዚህ ቀደም ብዙዎቻችን እንግዲህ ከትምህርት ቤት ከወጣን በኋላ በርካቶች ማስታወቂያን በማንበብ ነበር አይደለ ጊዜያቸውን የሚገሉት። ይሄ ደግሞ አዲሱ ወይም ደግሞ ብቁ የሚል ስያሜ የተሰጠው ያንን ነገር መፍታት የሚችል እንደሆነ ነው መረጃው የሚያመላክተው። እንግዲህ ይህ ዌብሳይት ከ60 ሚሊዮን በላይ ለሆኑ ስራ ፈላጊዎች ኢትዮጵያውያኖች ተደራሽ እንደሚሆን ነው መረጃው የሚያመላክተው። እጅግ በጣም ደስ የሚያሰኝ መረጃ ነው አይደለ? አዎ። በዚህ ጉዳይ ላይ ባልደረባችን ሳራ ሳህለ ስላሴ ያዘጋጀችው ጥንቅር አለ። ዘገባውን ተከታትለን ስንመለስ ደግሞ ከእንግዳ ጋር አጠር ያለ ቆይታ እናደርጋለን። ላቅ ያለ ቁጥር ያላቸው ኢትዮጵያውያን ስራ ፍለጋ የሚያጠፉት ጊዜና ገንዘብ በርካታ ስለመሆኑ ይገለጻል። ይህን በመገንዘብም ስራንና ሰራተኛን ማገናኘት የሚያግዙ መተግበሪያዎች በመበራከት ላይ ናቸው። ወጣት አማሃ መሰለም ስራን ለመፈለግ ኦንላይን መፈለጊያ መተግበሪያዎችን ይመርጣል። በአብዛኛው አፕሊኬሽኖችን ነው የምጠቀመው። ሁሌ የማየው በቴሌግራምና እና በፌስቡክም ይለቀቃሉ። ከዚህ መተ ጊዜሽን ከምታቃጥሽ ስራሽን እየሰራሽ ወይ ማታ አካባቢ ገብተሽ ዛሬ ምን ስራ ወጣ ወይም ምንድነው የምንለው ማለት ማየት ትቻለሽ ማለት ነው። ብቁ ስራንና ስራ ፈላጊን የሚያገናኝ ብሔራዊ የስራ ማስታወቂያ ዌብሳይትም በስራና ክህሎት ሚኒስቴር በልጽጓል። ስራ ፈላጊዎች ያላቸውን የስራ ፍላጎትና አቅምን ለመፈተሽም ያግዛል ተብሏል። ስራ ድሉም ተፈጥሮ ያልተገናኙ አሉ ማለት ነው። ስለዚህ እሱን የማገናኘት ነው የመጀመሪያው ስራ ማለት ነው። አንደኛው አላማ እሱ ነው። ሁለተኛ ደግሞ በስራና ክህሎት ስር ኢምፓወር የተደረገ ፕሮጀክት ነው። ስራ የመጀመሪያው ማንዴት እንደተወሰደ ሁሉ ሁለተኛው ክህሎት ነው ማለት ነው። ስለዚህ ክህሎት ማለት ደግሞ እያንዳንዱ የተመረቀው ልጅ ወይም የተመረቀው ሌበር ወይም ወጣት እያንዳንዱ ሰው ስኪሉ አለው ወይ፣ ስለዚህ ዩኒቨርሲቲ መማሩን ብቻ ብቁ ነው ወይ ብሎ አሰስ የምናደርግበት ነው ማለት ነው። እሱ ደግሞ ምን ይባላል፣ ሳይኮሜትሪክ የሆኑ ቴስቶች ይኖሩና ያ ወጣት ወይም ያ ሌበር ለስራ ብቁ ነው ወይ የሚለውን የማረጋገጥና ካልሆነም ደግሞ እሱን ኢምፓወር የማድረግና ለዛ ደረጃ የማብቃት ይሆናል ማለት ነው። ሜንሊ ሁለቱ ናቸው። ዌብሳይቱ የስራ ፈላጊዎችን አቅምና ጊዜን ያገናዘበ ፖርታልንም አካቷል። ይህ ደግሞ ሀገር አቀፍ የተሟላ የስራ ሁኔታ መረጃን ይሰጣል። ብሔራዊ የመስሪያ ማስታወቂያ ናሽናል ጆብ ፖርታል የሚባል ፖርታል አለ ማለት ነው። ማስታወቂያዎች አግሪጌት ተደርገው አንድ ቦታ ላይ እንዲመጣላቸው፣ አፕላይ ማድረግ ሲፈልግን ወደ እነሱ ሪዳይሬክት እንዲያደርጋቸው። የማስታወቂያ ስርዓቱ ራሱ የለን። ማስታወቂያ ሲወጣ ሁሉም ሰው፣ ሁሉም መስሪያ ቤት፣ ሁሉም ግለሰብ እንደፈለገው ነው የሚወጣው። ሰው ያንን ደግሞ የማስተካከል ስራ አለ ማለት ነው። ዌብ ፖርታሉ ያልተማረ የሰው ኃይልንም ያገናዘበ ነው። ምንድነው አንድ ሰራተኛ ሲቀጠር ሲለቅ እያንዳንዱን የስታፍ አባላቶቻቸውን እስከነ ፖዚሽናቸው ይመዘግባሉ። ስራ ማስታወቂያም ሲያወጡ ቅድም እንዳልኩ ሴንትራላይዝድ የሆነ የስራ ማስታወቂያ እንትን ስለሚኖረን በግልም ማወጡት በእኛ ወጣ ዞሮ ዞሮ እኛ እናውቃለን ማለት ነው። ስለዚህ ዲማንዱ ምን እንደሆነ እናውቃለን፣ ከዛ ነው የሚነሳው ማለት ነው። ስለዚህ አሁን ለምሳሌ በአንድ አካባቢ ላይ ብዙ አካውንቲንግ የበዛ ከመጣ አናሊሲስ የምንሰራበት ዳሽቦርድ አለ ማለት ነው። እዛ ላይ ራሱ ሲስተሙ ነው የሚነግረን ለእኛ። አሁን ለምሳሌ አዲስ አበባ ላይ በጣም የአካውንቲንግ ስራ እንትን እየጨመረ የሬቲንጉ እየጨመረ ይሄዳል ይለናል ማለት ነው። ሌላ ቦታ ላይ ወደ ደቡብ ስንሄድ እንደዚህ እዚያ አካባቢ ላይ እንደዚህ ስራ እንትን በጣም እየጨመረ ነው ይለናል ማለት ነው። ዲማንዱ የት አካባቢ ላይ ምን እንደሆነ እናውቀዋለን ማለት ነው። ዌብ ፖርታሉ ከ15 እስከ 65 እድሜ ክልል ላይ ያሉ 60 ሚሊዮን ኢትዮጵያውያንን ኢላማ ያደረገ ስለመሆኑም ተጠቁሟል። ተመልሰናል ተመልካቾቻችን። አሁን ደግሞ ከእንግዳ ጋር ቆይታ ወደምናደርግበት ጉዳይ ልናልፍ ነው። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊሰጡን በስራና ክህሎት ሚኒስቴር የስራ ገበያ መረጃ ስርዓት ኦፕሬሽን ኤክስፐርት ህሊና በላቸውን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን። በማለዳ ስለመጣሽ እጅግ አድርገን እናመሰግናለን። ስለቆያችሁ እናመሰግናለን። በድጋሚ እናመሰግናለን። እንግዲህ ቀደም ሲል እንደተከታተል ነው ብቁ የተሰኘው ዌብሳይት በስራና ክህሎት ሚኒስቴር እንግዲህ እንደ ወጣ ተመልክተናል። በተለይ ወደ 60 ሚሊዮን የሚሆኑ ስራ አጥ ኢትዮጵያውያን ያስጠቅማል ተብሎ እንደሚታመንበት ነው እንግዲህ መረጃው ላይ የተከታተል ነው። እስኪ ምን አይነት ፋይዳ ይኖረዋል እንዲሁም ደግሞ ለቀጣሪዎችስ ምን ጥቅም ይኖረዋል ከሚለውን ጀምር እስኪ።
እሺ አመሰግናለሁ። ያው ብቁ መተግበሪያ ማለት ከስያሜው ስንጀምር ብቁ የሚለው ስያሜ የተሰጠው ሶስት ነገሮችን ኮንሲደር በማድረግ ነው። በመጀመሪያ ብቁ ሰራተኛ እንዲኖር ያስችለናል። ብቁ ቀጣሪ ወይ ደግሞ ብቁ አሰሪ አካል እንዲኖር ያደርገናል። ከዛም ደግሞ ብቁ ውሳኔ ሰጪ እንዲኖር ጠቀሜታ አለው ማለት ነው። ብቁ ሰራተኛ ስንል ያው ተማሪዎችን ያካትታል። በስራ ላይ ያለውን የተሰማራውን ማህበረሰብ እንዲሁም ደግሞ ስራ የሚፈልገውንም ስራ አጡንም ማህበረሰብ ያካትት ነው። ቀጣሪ ደግሞ ስንል የቀጠረ የሚያሰራን አካል ነው። ስለዚህ ለሰራተኛው ምን አይነት መረጃ ይሰጣል? ጥሩ የስራ እድል አካባቢ ያለ የሚለውን መረጃ ይነግራቸዋል። ምን አይነት የስራ እድሎች አሉ? ምን አይነት የትምህርት እድል? ምን አይነት የትምህርት ዝግጅት ይፈልጋል? ምን አይነት ክህሎት ያለው ስራ አለ የሚለውን ነገር ቀድመን ዛሬ ላይ ሆነን ነገን ክሊር በሆነ መነጽር ማየት እንዲችሉ ያደርጋቸዋል ማለት ነው። እንደ ተማሪም ደግሞ በምን አይነት ኤሪያ ላይ ብማር ሞር ፕሮፊታብል መሆን እችላለሁ፣ ማርኬት ውስጥ እንዴት ነው ኮምፒተንት መሆን የምችለው የሚለውን መረጃ ጠቅለል ባለ መልኩ በስራ ገበያ ላይ ያለውን አቅርቦቱ ምን ይፈልጋል የሚለውን ነገር ለማወቅ ይጠቅማቸዋል ማለት ነው። መልካም። ምናልባት እንግዲህ በተለይ ኢትዮጵያ ውስጥ የበርካታ ቋንቋ ባለቤት ነን አይደለ? ይሄ በተለይ ዌብ ፖርታሉ ምን ያህል በትኛው ቋንቋዎች ወይም ደግሞ ምን ያህል ቋንቋዎችን ተደራሽ ያደርጋል? በአንድ ቋንቋ ብቻ ከሆነ ተደራሽ ላይሆን ስለሚችል ምን ያህል ቋንቋዎችን ያካተተ ነው? እሺ፣ ትክክል። ያው ብዙ ቋንቋ ተናጋሪ ለሁሉም ማህበረሰብ ተደራሽ እንዲሆን ቤዚካሊ በአምስት ሎካል ላንጉጆች ወይም በሀገራዊ ቋንቋዎች የተዘጋጀ ነው። እንዲሁም ደግሞ ኢንተርናሽናል ላንጉጅን በአንድ እንግሊዘኛን ያካተተ ነው። አምስቱ የሀገር ቋንቋዎች አማርኛ ያለበት ኦሮምኛ፣ በትግረኛ፣ አፋርኛና በሶማሌኛ ተዘጋጅቶ ሁሉም ነገሮች እዛ ላይ ያሉትም ሲስተሞች በሙሉ በእነዚህ በአምስት ቋንቋ ተተርጉሞ ለህዝብ ተደራሽ ተደርጓል ማለት ነው። መልካም። እንግዲህ አሁን እኔ የስራ ፈላጊ ነኝ፣ በአንድ የስራ መስክ ላይ ብቁ ሆኜ ስራ ፈላጊ ነኝ ብንል ብቁ ላይ በምን መልኩ ነው ማመልከት የምችለው? ምን አይነት ፕሮሲጀሮች አሉት የሚለውን እስኪ እንመልከት። በጣም ቀላል ነው። ያው ለተጠቃሚው ተደራሽ ለማድረግ ስለሆነ ዋነኛው አላማችን ምንድነው የተደረገው? በሞባይል ሊሆን ይችላል። ባለክ ቤቱ ከሆነክ በላፕቶፕክ ወይ ባለክ ቤቱ ከሆነክ በላፕቶፕክ ወይ ደግሞ በዲስክቶፕ በመጠቀም የሚያስፈልግክ ብቸኛው ነገር ኢንተርኔት አክሰስ ነው። ኢንተርኔት አክሰስ ይኖርካል። የሊንክ አለን መተግበሪያ፣ ወደዚህ ወደ ብቁ መተግበሪያ የሚያደርሰን ሊንክ አለ። lms.gov.it ይባላል። እርሱ ውስጥ በመግባት ማንኛውም የራስክን ልክ ፌስቡክ አካውንት እንዳለክ የራስክን ዩዘር አካውንት ትፈጥራል፣ ክሬት ታደርጋለ፣ ፓስወርድ ይኖርካል። ከዛ በኋላ ወደ እነዚህ ወደ መተግበሪያው የሚጠይቃቸው መጠይቆች አሉ። እነዛ መጠይቆች አንተን እንደ ሌበር አይደንቲፋይ ለማድረግ ወይም ደግሞ እንደ ሰራተኛ ኃይል አይደንቲፋይ ለማድረግ የሚጠቅሙ መሰረታዊ ጥያቄዎች ናቸው። የት ተወልደህ ካደግ፣ ምን አይነት የትምህርት ባክግራውንድ አለክ፣ በየትኛው የስራ ዘርፍ ላይ ተሰማርተሃል፣ ምን አይነት የስራ ልምድ አለክ የሚለውን ከሰራተኛ ጋር ሪሌትድ የሆኑ 45 የሚደርሱ መሰረታዊ በኢንተርናሽናል ኦርጋናይዜሽን ሰርቲፋይድ ወይም ደግሞ ኮንሰልተንት ተደርገው የጸደቁ አትሪቢቶች አሉ። እነርሱን በመሙላት ቀላል በሆነ መንገድ መጠቀም ትችላለህ ማለት ነው። ማንኛውም ዜጋ በየትኛው አማራጭ ማግኘት እንችላለን? ለምሳሌ አሁን ፕሌይ ስቶር ላይ አለ ወይስ የትኛው የማህበራዊ ሚዲያ አማራጭ ላይ ማግኘት እንችላለን? በሞባይል አፕሊኬሽንም ገብተህ ዳውንሎድ ማድረግ ይቻላል። ከዛም ደግሞ ከፕሌይ ስቶር ላይ ነው፣ ከፕሌይ ስቶር ላይ ዳውንሎድ ማድረግ ይቻላል የሞባይል አፕሊኬሽን ስለሆነ። ከዛ በተጨማሪም ደግሞ ማንኛውም ጉግል ላይ የማንኛውም ኢንተርኔት ብራውዘር ላይ በመግባት ቅድም የተነገርኳችሁ መተግበሪያ በመጠቀም ይሄን ብቁ መተግበሪያን አክሰስ ማድረግ ይቻላል ማለት ነው። ሙከራዎችና አሁን ስራዎች ወደ ተግባር ተገብተዋል? ተገብተዋል። አዎ፣ በስነ ስርዓት ተገብተዋል። እንደውም ወደ 750 ሺህ ገደማ ዜጎች ተመዝግበው ይህን አገልግሎት እየተጠቀሙ ይገኛሉ። እንደው እንደናንተ በተለይ እንደ ስራና ክህሎት ሚኒስቴር ይሄ ብቁ የሚባለው ይሄ መተግበሪያ ምን ያህል ችግር ፈች ነው ብላችሁ ታስባላችሁ? የብቁ መተግበሪያ ዋነኛው መፍትሄው ምንድን ነው? ከዜጎች ጋር ብቻ የሚቆም ነገር አይደለም። ቅድም እንዳልኳችሁ ሶስት አካላትን ያካተተ ነው፤ ሰራተኛውን፣ ቀጣሪውና ውሳኔ ሰጪውን። ስለዚህ እንደ ሀገር ትልቁ ችግራችን ምንድን ነው? ኢትዮጵያ በጣም ብዙ የሰው ሀብት አለን። ነገር ግን ያንን የሰው ሀብት ፕሮፐርሊ ማኔጅ ማድረግ አንችልም። ይህን የመጣው ምክንያት በምን ምክንያት ነው ይህ ችግር የመጣው? እንደ ሀገር ያለን የሰው ኃይላችን ያለንን የሰው ሀብት የቆምበትን ቦታ አናቅም። የቆምበትን ቦታ ስንል ምን ያህል አክቲቭ ሌበር ፎርስ አለ የሚለውን ነገር ኢንፎርሜሽን የለንም፣ መረጃ የለንም። ከዛም ደግሞ በተጨማሪ ምን አይነት የትምህርት ዝግጅት አላቸው፣ በምን አይነት የሙያ መስክ ላይ ተሰማርተዋል፣ ምን አይነት ስኪል፣ ምን አይነት ክህሎት አላቸው የሚለውን መረጃ የለንም። ይህንን ግን ያለንን የሰው ሀብት በስነ ስርዓት ካወቅን፣ የቆምበትን ቦታ ካወቅን ማስተዳደር እንችላለን። ስለዚህ ከስራ ጋር ተያይዞ የሚነሱ ማንኛውም አይነት ችግሮች ለመቅረፍ በጣም ትልቅ ፋይዳ ያለው መተግበሪያ ነው ማለት ነው። መልካም። እንግዲህ በሀገር ውስጥ በተለይ በርካታ የስራ ፈላጊዎች እንዳሉ ይታወቃል። በየአመቱ ከከፍተኛ ትምህርት ተቋማት ብቁ የሆኑ ባለሙያዎች ይወጣሉ። ለነሱ ትልቅ እፎይታ የሚሰጥ ነው ተብሎ ይገመታል። በሌላ በኩል ደግሞ እንግዲህ የሀገር ውስጥ የስራ እድሎች አሉ። በዓለም አቀፍ ደረጃ ደግሞ የውጭ ደግሞ የስራ እድሎች ይኖራሉ እና የስራና ክህሎት ሚኒስቴር ደግሞ ቀደም ሲል መግባያችን ላይ እንዳልነው
በተለያዩ አማራጮች እንግዲህ የውጭ የሥራ ዕድል ለሚፈልጉ ዜጎችም እንደዚህ አይነት ስራዎችን እየሰራ እንደሆነ ይታወቃልና ይህ መተግበሪያ ከሀገር ውስጥ ተሻግሮ በውጭ የሚገኙ የሥራ ዕድሎችን ከማመቻቸት አንጻርስ ምን አይነት እንትኖች አሉት? ምን አይነት መደላድሎች አሉት? ያው የሥራ ዕድል ስንል ጊዜ ሊሚትድ መሆን የለብንም፣ በሀገር ውስጥ ብቻ ማሰብ የለብንም። ምክንያቱም ያለን የሰው ኃይል በጣም ብቁ ነን። ነገር ግን ኦፖርቹኒቲ ወይም ደግሞ እድል አለማግኘት ነው። ስለዚህ የስራና ክህሎት ሚኒስቴርን ኮንሲደር በማድረግ ከውጭ ሀገራት ጋር የሁለትዮሽ ሀገር ስምምነት በማድረግ ከተለያዩ ሀገሮች የሚመጣውን የስራ ትእዛዝ በዚሁ መተግበሪያ አስተሳስሮ አንድ ላይ አውቶሜት በማድረግ ለዜጎች እድልን ፈጥሯል። ይሄ ከውጭ ሀገር የሚመጣውን የስራ ዲማንድ በእኛ ሲስተም ማሳለፍ ያስፈለገበት ዋነኛው ምክንያት ምንድን ነው? የዜጎችን መብትና ደህንነት እንዲሁም ደግሞ ክብራቸው ባስጠበቀ መልኩ ዜጎች መብታቸው ሳይነካ ክብራቸው ሳይነካ ማግኘት ያለባቸው ጥቅም ተጠብቆ የዚህ ስራ ዕድል ተጠቃሚ እንዲሆኑ ማስቻል ነው ማለት ነው። ስለዚህ እስካሁን ድረስ ወደ 220 ሺህ ገደማ ዜጎችን አሰልጥነን ብቁ አድርገን ወደ ተለያዩ ወደ አራት መዳረሻ ሀገራት ወደ ሰለጠኑ መዳረሻ ሀገራት በዚህ ሲስተም ተጠቃሚ እንዲሆኑ ተደርጓል ማለት ነው። መልካም። እንግዲህ በስራና ክህሎት ሚኒስቴር የስራ ገበያና መረጃ ስርዓት ኦፕሬሽን ኤክስፐርት ህሊና በላቸው በማለዳ መጥተሽ ስላደረሽን መረጃ እጅግ አድርገን እናመሰግናለን። እጅግ አመሰግናለሁ። እሺ፣ ቴንክ ዩ። ባህላችን ውብ ነው። ገበታችንን ሞልተን ማዕድ ተጋርተን ለማጉረስ በሞት የተባበለን ደስታችንን በጋራ የምናከብር እኛ ድንቅ ህዝቦች ነን። የኢትዮጵያ ቴሌቪዥን የሁላችንም
ተመልሰናል የተከበራችሁ ተመልካቾቻችን አሁንም ከጤና ኢንስቲትዩት ኢትዮጵያ ጋር ስለምትሆኑ እጅግ አድርገን እናመሰግናለን የትራፊክ ዘገባችን ላይ ደርሰናል ተመልካቾች አሁን ደግሞ ከደንነት ቀበቶ ጋር የተያዙ መረጃዎችን ነው እናደርሳችሁ እንደሚታወቀው አሽከርካሪዎች ሆኑ የፊቶንበር ላይ የሚቀመጡ ተጓዦች የደንነት ቀበቶን ሲጠቀሙ የምንመለከትና የሚዘወተር መሆኑ የሚታወቅ ነውና ይህን ግን ብዙዎች ምን ያህል አደጋ እንደሚቀንስና ህይወትን እንደሚያተርፍ ግንዛቤ ግን አነስተኛ ነው እንግዲህ በርካቶች በተለይ ደግሞ የፊቶንበር ላይ የሚቀመጡ አሽከርካሪዎችም እንዲሁም ተሳፋሪዎችም እንዲሁም ደግሞ የራሳቸውን መኪና የሚያሽከረክሩ ሰዎችም የደንነት ቀበቶን ይጠቀማሉና የደንነት ቀበቶ ግን ስንጠቀም ምን ያህል ጠቃሚ መሆኑን ስንቶቻችን እንረዳለን የሚለውንም አሁን በመረጃችን የምናካፍላችሁ ይሆናል ለመሆኑ የደንነት ቀበቶ የትራፊክ አደጋን በመቀነስ ረገድ ያለው ሚና ምን ይመስላል የሚለው ተከታዩ ዘገባችን ይሆናል አሃዛዊ መረጃን ደግሞ የሚያካፍለን ባልደረባዬ አሚር ጌቱ ነው አሚር መቀጠል ትችላለህ እሺ አመሰግናለሁ ቀደም ሲል እንዳልሽ ኤልሻዳይ የደንነት ቀበቶ በተለይ የትራፊክ አደጋን በመቀነስ ረገድ በጣም ጥቅም እንዳለው መረጃዎች ያሳያሉ ለመሆኑ የደንነት ቀበቶ በማድረጋችን በመንገድ ትራፊክ አደጋ የሚደርሱ አደጋዎችን በምን ያህል መልኩ መቀነስ እንችላለን ከደህንነት ቀበቶ ጋር ደግሞ በተያያዘ የደህንነት ቀበቶ ባለማሰር ምን ያህል አደጋዎች በኢትዮጵያ ባለም አቀፍ ደረጃ ይከሰታሉ የሚለውን በተወሰነ መልኩ መረጃዎችን ወደ ተመልካቾች እናጋራለን ከዛ በፊት እንግዲህ በመንገድ ትራፊክ አደጋ በየአመቱ ከ1.2 ሚሊዮን በላይ ሰዎች ህይወታቸውን እንደሚያጡ መረጃዎች ያሳያሉ ይህ ቁጥር እንግዲህ ይህ የትራፊክ አደጋ በጣም አስጊ ስለመሆኑ ነው የሚያመላክተው 50 ሚሊዮን ሰዎች ደግሞ ከባድና ቀላል የአካል ጉዳት እንደሚደርስባቸው የነዚህ መረጃዎች ያመላክታሉ በአፍሪካ ደግሞ سنመለከት በአፍሪካ ከሚከሰቱ አጠቃላይ አደጋዎች ውስጥ 25 ከመቶ የሚሆኑት ከመንገድ ትራፊክ አደጋ ጋር የተያያዙ ስለመሆናቸው መረጃዎች ያመላክታሉ በተለይ አፍሪካ ላይ የመንገድ ትራፊክ አደጋ በጣም አስጊ ስለመሆኑ እነዚህ መረጃዎች ያሳያሉ ሀገራችን ኢትዮጵያን ደግሞ سنመለከት በአፍሪካ የነዚህ አደጋዎች በስፋት ከሚከሰቱባቸው ሀገሮች ውስጥ አንዷ ስለመሆኑ ነው እነዚህ መረጃዎች የሚያመላክቱት ከፊት ወንበር ከሚቀመጡ 10 ሰዎች ውስጥ አንዱ የደህንነት ቀበቶ እንደማያስር መረጃዎች ያመላክታሉ ከ10 ውስጥ አንዱ ከመቶ ውስጥ 10 እንደማለት ነው ከመቶ ወደ 10% የትራፊክ የመንገድ ማን ነው የደህንነት ቀበቶ ባለማሰር ምክንያት እነዚህ አደጋዎች እንደሚደርሱ ነው መረጃዎች ነገራችን ላይ አሚሬ እንደው አንዳንዴ ስናነሳው በተለይም ደግሞ ግልጽ ስናደርገው የደህንነት ቀበቶ ምናልባት ህግ ለማክበር ብቻ ይመስላልን የምንጠቀመው ታክሲዎች ላይ መመልከት እንችላለን እንዲሁም ደግሞ የግል መኪናንም ያሽከረክሩ ሰዎችንም መመልከት እንችላለን አይደለ የደህንነት ቀበቶ በመጀመሪያ ደረጃ የተሰራበት ምክንያትና ሊኖር የሚገባበትን መንገድ ግን አብዛኞቹ ቻችን አልተረዳ ነው ማለት በመረጃህም አንተ ያካፈልከን እንዳለ ከሆነ ምን ያህል የደንነት ቀበቶን የሚያደርጉ ሰዎች ከባሽከርካሪ አደጋ የሚደርሱ ችግሮችን ምን ያህል መታቅማል ምን ያህል ችግሮችን መቅረፍ እንደሚቻል የምንመለከት ይሆናልና አንዳንድ ጊዜ ነገሮችን ለህግ ብቻ ምን ተወሳይሆን አንዳንዴ ደግሞ ህይወታችንን ምን ያህል መታደግ እንደሚቻል የምናውቅበት መንገድ ቢሆን የተሻለ ነው እንግዲህኛም ዛሬ በጤና ኢንስቲትዩት ኢትዮጵያ ይህንን መረጃ ለተመልካቾቻችን ስናካፍል ደስ ይላል ነው መልካም በፈረንጆቹ 2019 ህይወታቸው ካለፈ 22215 ሰዎች ውስጥ ከ9400 በላዩ የደህንነት ቀበቶ ባለማሰር ህይወታቸውን እንደሚያጡ መረጃዎች ያሳያሉ ይህ ቁጥር በጣም ሰፊ ነው ወንዶች ከሴቶች በተለየ ሁኔታ የደህንነት ቀበቶ እንደማያስሩም ነው መረጃዎች የሚያመላክቱት በተለይ በጾታ ከተመለከት ነው ወንዶች በተለየ የደህንነት ቀበቶ ማሰር ላይ እንደሚዘናጉና የቁጥሩም ሰፊ መሆኑ ነው መረጃዎች የሚያሳዩት ማሽከርከር ደረጃም እንግዲህ ከወንዶች በተሻለ ሴቶች ጠንቃቆች እንደሆነ ይነገራል አይደል ምናልባት ራስ ወዳድ እንዳትለኝና አዎ ከዚህ አንጻርም ይሆን ይችላል አዎ በእድሜ ደግሞ سنመለከተው እድሜያቸው ከ16 እስከ 24 ያሉ ወጣቶች በብዛት የደህንነት ቀበቶ እንደማያስሩ መረጃዎች ያሳያሉ እነዚህ ቁጥሮች እንደሚያሳዩት ከ16 እስከ 24 ያሉ እድሜያቸው ያሉ ሰዎች በተለይ ወጣት ይሆኑ እንደሆኑ ያመላክታልና በእድሜ በጾታ سنመለከተው ከ16 እስከ 24 የሆኑ ሰዎች ወጣቶች የደህንነት ቀበቶ ያስሩም ከወንዶች ከሴቶች ደግሞ በተለየ ሁኔታ ወንዶች ቀበቶ እንደማያስሩ መረጃዎች ያሳያሉ
የደህንነት ቀበቶ ቀደም ሲል መግቢያችን ላይ እንዳልነው ምንድነው ጥቅሙ ለምንድነው ማሰራችን ጥቅሙ ምንድነው የሚለውን سنመለከት መረጃ ከተሰበሰበባቸው በተሰበሰበባቸው አካባቢዎች ባለፈው የፈረንጆቹ አመት ከ14000 በላይ ሰዎች የደህንነት ቀበቶ በማሰር ብቻ ህይወታቸው ማትረፍ እንደቻሉ መረጃዎች ያሳያሉ። በሌላ በኩል ደግሞ በፈረንጆቹ ከ1975 ጀምሮ በጥቅሉ ሲታይ ከ375000 በላይ ዜጎች ህይወታቸው ማትረፍ እንደቻሉ የደህንነት ቀበቶን በማሰር ማለት ነው ህይወታቸው ማትረፍ እንደቻሉ መረጃዎች ያሳያሉ። ስለዚህ የደህንነት ቀበቶን ማሰር የተለየ ጥቅም በተለይ ህይወትን ለማዳንም ጥቅም እንዳለው ያመለክታል። በሌላ በኩል ደግሞ በኢትዮጵያ ደግሞ ወደ ኢትዮጵያ ስናመጣው አሁን ላይ በተለይ የደህንነት ቀበቶን ባለማሰር ምን አጣን የሚለውን سنመለከት በአብዛኞቻችን እንደምንመለከተው የደህንነት ቀበቶን በአግባቡ አናስርም። በተለይ አዲስ አበባ ላይ የትራንስፖርት አገልግሎት በሚሰጡ ታክሲዎች ላይ ይህ ነገር በስፋት ይታያል። ብዙዎች ከትራፊክ ላለመከሰስ ብቻ በማለት እነዚህን የደህንነት ቀበቶች ባልተገባ መንገድ አብዛኞቹን ካየን ደግሞ እንዲሁ ትራንስፖርት ላይ ቀበቶ ቦታው ላይ አለ ለማለት እንጂ አጥብቆም የሚይዝ ህይወትን የሚያተርፍ እንዳልሆነ ብዙዎቻችን የታክሲ سنጠቀም ምን መለከተው ምን ታዘብ ነው። ከጥቅም ውጪ የሆነ የደህንነት ቀበቶ መብዛት በተለይ በታክሲዎች ላይ ቀደም ሲል እንዳልኩት ከተጠያቂነት ለመዳን ብቻ የደህንነት ቀበቶ ማሰርና ሌሎችም የሚጠቀሱ ናቸው። እንግዲህ ይህን መረጃ ወደ ተመልካቾች እናደርሰው በተለይ ቀደም ሲል መግቢያችን ላይ እንዳልነው ከመቶቹ 10 ሰዎች በተለይ የትራፊክ አደጋ ሲደርስ የደህንነት ቀበቶን ባለማሰር ስለሆነ የሚደርሰው ይህ አስጊ ስለሆነ እንግዲህ ይሄንን እንድንቀንስ መልእክትም ለማስተላለፍ ነው በዛሬው የትራፊክ ዘገባችን ይሄንን ጉዳይ መረጥ ነው። በጣም ቆንጆ መረጃ ነው ለተመልካቾች ምናልባት እይታን ሰፋ አድርጎ የሚያሳይ መረጃ ነው ያደረስከናሚ እጅግ አድርገን እናመሰግናለን። እሺ አመሰግናለሁ። ባህላችን ውብ ነው። ገበታችንን ሞልተን ማዕድ ተጋርተን ለማጉረስ በሞት የተባበለን ደስታችንን በጋራ የምናከብር እኛ ድንቅ ህዝቦች ነን። የኢትዮጵያ ቴሌቪዥን የሁላችንም ባህላችን ውብ ነው። ገበታችንን ሞልተን ማዕድ ተጋርተን ለማጉረስ በሞት የተባበለን ደስታችንን በጋራ የምናከብር እኛ ድንቅ ህዝቦች ነን። የኢትዮጵያ ቴሌቪዥን የሁላችንም ከመልክቶች በኋላ ተመልሰን መተናል። ክቡራን ተመልካቾቻችን ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያን እየተከታተላችሁ ነው የምትገኙት። እስከ 2 ሰዓት ተኩል ድረስ ከእናንተ ጋር ቆይታ እናደርጋለን። ኢትዮ ቴሌኮም የጤና ይስጥልኝ ኢትዮጵያችን አጋር ነው። ከልብ እናመሰግናለን። ቆይታችን አሁንም ይቀጥላል። እንግዲህ ወደ ምዕራፍ 2 እየተቃረብን ነው የምንገኘው። በምዕራፍ 1 ዝግጅታችን የተለያዩ መረጃዎችን ወደ ተመልካቾች ስናደርስ ቆይተናል። በተለይ በማህበራዊ ሚዲያው ትላንት ጠቅላይ ሚኒስትር ዶክተር አብይ አህመድ በተወካዮች ምክር ቤት እንግዲህ ለቀረበላቸው ጥያቄ በተለይ በወቅታዊ ሀገራዊ ጉዳዮች ላይ ሰፊ ማብራሪያ ነበር የሰጡት። ከዚሁ ጋር በተያያዘ ከሰላምና ደህንነት ከኢኮኖሚ
بمهابرای گودایش پلیتیکایی که دیپلماسیو آنزارم سفافی گودایچن تقریبا درگونه برتلانت ملاش نامابرای سطوت این گودای بمهابرای میادیات سر یا بزودچنی اندگار گودای سلنه بر که بال رواچن میرون برتگار قویتر در رگن که زا بال فدگمو عند متقبریا بکوی تواله متقبریا بتهی به سرانکهلوت مینیستر مبلز اگو یفعت درگوالنا من اهل سوتشن بس لي بسرا الدلو تتكامي الرجال يميلونم كانقدا غير قويتا درغن نبر ناو من البات انغري ندوم كانقداچن غير قويتا با درغنبت ندوم انغداچن اندا نغارونم كهونه هي ويب بورتال بتلي دمو سراطوچن يسراطوچن چگرن بتام قرافينا كزي قدام ينبرون چگر بتلي يمنغد يمستكاكل مهونون نو انغري بمرجاوچم انديوم كانقداچن غير قويتا درغنو كزا والفه دمو يا ترافيك زغباچن لاي انديوم يدننت قبطون تملكتنال ابزاني ሶ የደንነት ቀበቶ ለምንድን ነው እንዴት ነው የሚያደርገው የሚለውንም እንዲሁ አሃዛዊ መረጃዎችን አንታቀርበህልናል ጥሩ እይታ ነበረው ለተመልካቾችም ከዚህ በኋላ እንግዲህ በተለይ የደንነት ቀበቶን ሲጠቀሙ በምን አይነት መንገድ መጠቀም እንዳለባቸውና የደንነት ቀበቶ የተሰራበት መንገድ አስፈላጊነቱ ምን እንደሚመስል ደግሞ ቆንጆ መረጃ በማለዳ አቀርበናል አዎ እንቀጥላለን ክብራን ተመልካቾቻችን በመራፍ ሁለት ዝግጅታችን ደግሞ በተለይ አሁን የአፍሪካ ወንጫ ዛሬ የግማሽ ፍጻሜ ስፖርት እናንተ እንጠብቃለን ዛሬ ምሽት ናይጄሪያ ከደቡብ አፍሪካ ኮዲቮር ከዲአርሲ ኮንጎ ጨዋታቸውን ያደርጋሉና ይሄንን የተመለከተ ደግሞ ሰፋ ያለ ዘገባ ከስፖርት ባልደረባችን ጋር ቆይታ እናደርጋለን የሁለት ሰዓት አጫጭር ዘገባዎችንም ባልደረባችን ተክሮች ይጠብቀናል አሁን ወደ ሁለተኛው መራፍ ልንሸጋገር ስለሆነ ዛሬና በተከታዮች 3 ቀናት የሚጠበቁ የአየር ትንበያ ዘገባዎችን እንከታተልና እንመለሳለን አብራችሁን ቆዩ ቸው ምክንያት ከባንክ አገልግሎት ርቀው የነበሩትን የማህበረሰባችንን ክፍሎች በደስታ ያሰባሰበው ብዙ እቅድና ትልሞችን ወደ መሬት አውርዶ በርካቶችን ተጠቃሚ ያደረገው በሀገራችን ለመጀመሪያ ጊዜ ቀድመን አጥንተን በስራ ላይ ያዋልነው ከወለድ ነጻ የባንክ አገልግሎት እነሆ 10 አመት ሞላው እንኳን አደረሰን እንኳን አደረሳችሁ የሸሪዓውን መርህና ሴቶች ያከበረው ኦሮ በረካ ከወለድ ነጻ የባንክ አገልግሎታችን በዘርፉ ልምድና ዕውቀት ባካበቱ ዑለማዎች በመመራት 10 ስኬታማ አመታትን ከውድ ደንበኞቹ ጋር አሳልፈዋል የዛሬ 10 አመት በፋና ወጊነት ለሀገራችን የባንክ ኢንዱስትሪ አስተዋወቅ ነው ባለዘርፈ ብዙ ኮለድ ነጻ የባንክ አገልግሎታችን በዲጂታል ባንኪንግ የበለጠ አዘመነን ከላቀ የደንበኞች አገልግሎት ጋር ስናቀርብላችሁ በታላቅ ደስታ ነው ኦሮ በረካ ለሁሉም ኦሮሚያ ባንክ የህዝብ ባንክ ተመልሰናል የተከበራችሁ ተመልካቾቻችን ከጤና ኢንስቲትዩት ኢትዮጵያ ጋር ስለምትሆኑ እናመሰግናለን አሁን ሁለተኛው ምራፋችን ላይ ደርሰናል የጤና ኢንስቲትዩት ኢትዮጵያ ጋራችን ደግሞ ኢትዮ ቴሌኮም ነው እናመሰግናለን አሁን ኢኮሜርስ ዘገባችን ላይ ነው የደረስነው አይደል
አው ወደ ኢኮሜርስ ዘገባችን እናልፋለን። ከኢትዮጵያ ቡና ጋር የተያዘ ነው። እንግዲህ የኢትዮጵያ ቡና ተፈጥሯዊ ጣዕም አመራረቱና የአፈላል ስርዓቱ ልዩና ዓለም አቀፍ ተሞክሮ የሚወሰድበት መሆኑን ከተለያዩ ሀገራት የመጡ የዘርፉ ባለሙያዎች ሲገልጹ ይስተዋላል። አው ዓለም አቀፍ የቡና ተዋናይ በምዕራብ ጉጂ ዞን አባያ ወረዳ በ450 ሄክታር ላይ የለማ የተርጫን ሼዳ በቃ ዘመናዊ የቡና እርሻ ልማትን ጎብኝተዋል። ባልደረባችን ቅድስት ማሞት አስቃኘናለች። በምዕራብ ጉጂ ዞን አባያ ወረዳ በ450 ሄክታር ላይ የለማ የቃርጫን ሼዳ በቃ ዘመናዊ ቡና እርሻን የጎበኙ ዘመናዊ አሰራሩ ከኢትዮጵያ ልዩ ጣዕም ቡና ጋር ተዳምሮ ኢትዮጵያ በዓለም አቀፍ ደረጃ በዘርፉ ያላትን ተሳትፎ በእጅጉ የሚያልቅ መሆኑን ገልጸዋል። አስተያየታቸውን ከሰጡት መካከል የፔሩ ዜግነት ያላቸው ቪክቶር ሶሊያና ሀገራቸው ፔሩ ለቡና ልማት የሚመች የተፈጥሮ ጸጋ ቢኖራትም በዘርፉ ያላት ተሳትፎ ዝቅተኛ ነው ይላሉ። በኢትዮጵያ ያለው የቡና ቴክኖሎጂ አጠቃቀም ከሀገር ይለያል። እኛ እዚህ ለመድረስ ገና ብዙ ይቀረናል። የተለያዩ የቡና አመራረት መንገዶችን ከኢትዮጵያ ልንማር ይገባል። የኩባ ቡና የተለየ ነው ይባላል። ያ ግን ስህተት ነው። የኢትዮጵያ ቡና የተለየና ልዩ ጣዕም ያለው ነው። ለዛም ነው እዚህ ያለሁት። በቡና ልማት ዝቅተኛ ተሳትፎ ቢኖረንም ምርቱን እሴት ጨምሮ ለገበያ በማቅረብ በኩል ተሳትፏችን የላቀ ነው ያለችው ደግሞ በቡና ንግድ ስራ የተሰማራችው የባንግላዴሽ ዜግነት ያላት ሱሪያ አክተር ናት። በተለይ አካባቢ ጥበቃን መሰረት ያደረጉ አዳዲስ አሰራሮችን ማላመድ ላይ ትኩረት ማድረግ እንደሚገባም ነው ያመለከተችው። በተለያዩ የዓለም ሀገራት እንደ አሜሪካኖ እና ላቴና ስፕሬሶ የተባሉ ቡናዎችን ጠጥተናል። ነገር ግን እዚህ የተለመደውን የቡና አፈላል ሳይሆን የተለየ የራሳችሁ የሆነ ባህላዊ የቡና አፈላል ስርዓት እንዳላችሁ አይቻለሁ። ባህላዊ የቡና አፈላል ስርዓታችሁ በጣም የሚያስደስት ነው። የቡናው ጣዕምም የተለየ ነው። ስፕሬሶ የተባለ የተጣራ ቡና ሲጠጣ ከሚሰጠው ስሜት የኢትዮጵያ ቡና ጣዕም የተለየ ስሜት ሰጥቶኛል። የቡናው ፍሬ ጣዕም እንኳ ቀምሶ መለየት ይቻላል። በዩጋንዳ የቡና አምራች አርሶ አደሮች የዘላቂ ወዳጅነት ማዕከል ዳይሬክተር ሮናልድ ሂጅሮ የኢትዮጵያና የቡና ልማት ቁርኝት ከንግድና ኢንቨስትመንት የላቀ መሆኑን ገልጸዋል። እዚህ ለቡና ልማት የተሻለ የመሬት አጠቃቀም እንዳለ አይተናል። በኢትዮጵያ የዝናብ ጥገኛ ሳትሆኑ አመቱ ሙሉ ነው ቡና እያለማችሁ ያላችሁት። የቡናው ጣዕምም የተለየ ነው። ይሄ ለኛ ለኡጋንዳውያን ትልቅ ትምህርት ነው። እኛ የዝናብ ወቅትን ብቻ ጠብቀን ነው ቡና የምናለማው። ነገር ግን ቡናን አመቱ ሙሉ ማልማት እንደሚቻል ከኢትዮጵያ መማር ይቻላል። በጉብኝቱ ባየነው በኢትዮጵያ የተሻለ የመሬት አጠቃቀም አለ። የአፈር ለምነትን ለመጠበቅ የሚሰሩ ስራዎችም አሉ። የአፈርና ውሃ ጥበቃ ስራ ይሰራል። የተለያየ የቡና አመራረት እንዳላችሁ ማይቻለው። እነዚህ ስራዎች ሁሉ ወደፊት የኢትዮጵያን የቡና ልማት ተሳትፎ ይበልጥ ከፍ ወዳለ ደረጃ ያደርሰዋል። ኢትዮጵያ በቡና ልማት ያላትን አቅም እንድትጠቀምና በዓለም አቀፍ ደረጃ ተወዳዳሪነቷን ለማሳደግ ቴክኖሎጂ መጠቀም ግዴታ መሆኑን ያነሱት ደግሞ የቃርጫን ሼዳ ግሩፕ ዋና ስራ አስፈጻሚ አቶ እስራኤል ደገፋ ናቸው። በበጀት ዓመቱም ከ25,000 ቶን በላይ ቡና ለማዕከላዊ ገበያ ለማቅረብ እየተሰራ መሆኑን ተናግረዋል። ከሀገር አኳያ ሲታይ እጅግ ወደ 4-5-6 እጥፍ ትልቅ የሚባል የምርት ነው እየሰበሰብን የምንገኘው። 3500 ሄክታር በተለያዩ አካባቢዎች እየተንቀሳቀስን ነው የምንገኘው በሰፊው። እንግዲህ በቀጣይ 3 ዓመት የኢትዮጵያ ቡና ላይ ወደ 25,000 ሜትሪክ ቶን ቡና ከራሳችን ማሳ ሰብስበን እንልካለን ብለን እየሰራ ነው የምንገኘው። በምዕራብ ጉጂ ዞን የአባያ ወረዳ ዋና አስተዳዳሪ አቶ አሸናፊ ዘውዴ ዘመናዊ ቡና ኢንቨስትመንት ወደ አካባቢያቸው መምጣት ከምርት ውጭ የሆነ ገላጣ መሬት ወደ ምርት እንዲገባ ማድረጉን ጠቅሰዋል። ይህም የወረዳውን የቡና አቅርቦት ከማሳደግ ባለፈ በአቅራቢያው ላሉ አርሶ አደሮች የእውቀትና የተሻሻሉ የቡና ዝርያዎች ድጋፍ እንዲያገኙ ማስቻሉን ተናግረዋል። በመስክ ምልከታው የአፍሪካ ጥሩ ቡናዎች ማህበር የአፍሪካ ቡና አምራቾችና የኢንዱስትሪ ባለቤቶችን ጨምሮ ከዓለም አቀፍ ቡና አምራች አካባቢዎች የተውጣጡ ባለድርሻ አካላት ተገኝተዋል።